ደግሞ በኢትዮጵያ በሱዳንና በግብጽ መካከል የሶስትዮሽ ውይይቶች በተደጋጋሚ በመከናወን ላይ ነው የሚገኙት። ዩና ስምምነቶቹ እስካሁን ድረስ ይህ ነው የሚባል ስምምነት ላይ መደረስ አልቻሉም። አሜሪካም የአረብ ሀገራት እንደሚሉት በአደራዳሪነት፣ የኢትዮጵያ መንግስት እንደሚለው ደግሞ በታዛቢነት በውይይቱ ላይ ገብታለች። ለመሆኑ ሶስቱም ሀገራት ትርጉም ያለው ስምምነት ላይ መድረስ ይችላሉ የሚለውን ጉዳይ ላይ ለመወያየት እዚህ ከአምባሳደር ተወልደ ገብረ መስቀል ጋር ሰፋ ያለ ውይይት ይኖረናል። አምባሳደር ተወልደ ገብረ መስቀል ጋር ቆይታ ይኖረናል። አምባሳደር ተወልደ ገብረ መስቀል በስዊድን የኢትዮጵያ አምባሳደር በመሆን ለአስር ዓመታት ያህል አገልግሏል። ከዛ በመቀጠል ደግሞ የትግራይ ልማት ማህበር በዋና ስራ አስፈጻሚነት አገልግሏል። ከዛም በተጨማሪ ደግሞ በኢጋድ ሰላምና ጸጥታ ዳይሬክተር በመሆኑም አገልግሏል። በዚህ ሰዓት ደግሞ በመቀሌ ዩኒቨርሲቲ ሌክቸርነት በማገልገል ላይ ነው የሚገኙት። አምባሳደር ተወልደ ገብረ መስቀል ጥሪያችንን አክብሮ እዚህ በመገኘቶ እጅግ በጣም አድርጌ ነው የማመሰግነው። እኔም አመሰግናለሁ። እሺ፣ ወደ መጀመሪያው ጉዳያችን እንግባ። በኢትዮጵያና በኤርትራ መካከል ያለውን ግንኙነት ቅድምም እንዳነሳሁት እንግዲህ በጦርነትም የለሽ ሰላምም የለሽ ኖ ፒስ ኖ ዋር የሚሉት አይነት ግንኙነት ነበረ እና ከቅርብ ጊዜ ወዲህ በጠቅላይ ሚኒስትር አብይ አህመድ አማካኝነት ግንኙነቱ የሰላም ስምምነት እስከ መፈራረም ድረስ የደረሰ ሆኗል። ባለፈው ሳምንት እንደሰማነው ከሆነ ደግሞ አቶ ሬድዋን ሁሴን በኤርትራ የኢትዮጵያ አምባሳደር የሆኑት የአቶ ሬድዋን ሁሴን አምባሳደርነት ደብዳቤያቸውን ለፕሬዚደንት ኢሳያስ አፈወርቂ እንዳስረከቡ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ላይ አስፍረዋል። የተገቢነቱ ጉዳይ የሚመለከተው የሚሸመው መንግስት ነው። ዋነኛው አምባሳደር ሬድዋን ግን በተሞክሮም በኢህአዴግ አባልነትም ፈጻሚ አካል በመሆንም ለብዙ ዓመታት እየሰሩ ስለሆኑ ለአምባሳደርነት በብቃት ሲታይ ብቁ ሊሆን እንደሚችሉ ምንም ጥርጥር የለውም። እኔ የማውቀው የኤርትራ አምባሳደር ሆነው የተመደቡት ከአንድ ዓመት በላይ ነው እና በአንድ ሀገር አንድ አምባሳደርነት እዛን ያህል ረዥም ዓመት ለረዥም ጊዜ ማለት ነው ተቀባይነት ሳያገኝ አግሪመንቱ ሳይመጣ ከቀረ ችግር አለበት ማለት ነው። ስለዚህ ይሄ ጤነኛ የሆነ ሁኔታዎች አያሳይም። ምክንያቱም ብዙ ጊዜ አምባሳደር አንድ ሀገር ከሾሞች እና አግሪማ ከምትቀበል ሀገር የሚጠበቀው ቢረዝም ከሁለት ወር በላይ ከምናምን መሆን የለም። ከዛ ካልሆነ ሌላ ጥያቄ የሚያነሳብህ ነገር አለ ማለት ነው፣ የሚጭረው ነገር አለ እና ይሄ ከልክ በላይ የዘገየ ይመስለኛል። የግንኙነቱ ሁኔታ የሚገልጽ ነው ወይ ሌላ ምክንያት አለው? በእርግጥ የማውቀው ነገር የለም፣ ግን አግባቡ ትክክለኛ መንገድ ተከትሎ ይሄዳል አልነበረም። አዎ፣ አሁን አምባሳደሮች ሲሾሙ በምን መስፈርቶች ነው የሚሾሙት? ምክንያቱም በሁለቱም ህዝቦች መካከል በትግራይ ህዝብና በኤርትራ ህዝቦች መካከል ሰፋ ያለ ቁርኝት እንዳለ ይታወቃል። የቋንቋ፣ የባህል፣ የስነልቦና የአኗኗር ዘይቤና አንድ አምባሳደር ወደ ለሀገር የሚሾሙበት መስፈርቶች በጣም በርከት ያሉ መስፈርቶች አሉ። በአሁኑ ጊዜ የዲፕሎማሲ ይዘቱ በጣም ሰፊ ነው። የፖለቲካ ግንኙነቱን የማሳደግ ብቻ ሳይሆን የኢኮኖሚ ዲፕሎማሲ አለ፣ የፐብሊክ ዲፕሎማሲ፣ የተለያዩ የዲፕሎማሲ አይነቶች። ዋናው የኢትዮጵያ አሁን ደግሞ እንደ አቅጣጫ ዋነኛው የኢኮኖሚና የንግድ ኢንቨስትመንት ዲፕሎማሲ የማጠናከር ጉዳይ ነው። እነዚህ ነገሮች በታዳጊ ሀገሮች እርስ በርሳቸው ባለው ግንኙነት የንግዱም የኢኮኖሚውም የሆኑም ያደገ ነገር ስላልሆነ በዋነኛ አሁን ወደ ኤርትራ ወደ ኢትዮጵያ፣ ኢትዮጵያ ወደ ኤርትራ የምትልከው አምባሳደር ይዘቱ ዲፕሎማቲክ ፖለቲካል በሆነ መልኩ ነው መታየት የሚችለው። ያን ያህል የንግድ የኢኮኖሚ የሌሎች ትስስሮች አሉ ብለህ የምታያቸው ነገሮች አይደሉም። ግን አሁን ዲፕሎማሲ ራሱ ዲፕሎማት መሆን ፕሮፌሽን ነው፣ መሰልጠን አለበት። ምክንያቱ አንድ ሀገር ሄዶ በሁለት ሀገር ያለው ግንኙነት ጥሩ ግንኙነት እንዲሆን ለማሳደግ እና የመደራደር አቅሙ ማደግ አለበት። ለዚሁ የሚበቃ ስልጠናም ብቃትም ማግኘት አለበት። ስለዚህ ተሞክሮቹም ተጨምሮ
አንድ አምባሳደር ወይም ዲፕሎማት በመትመደብበት ጊዜ እነዚህ ሰፋ ያለ ጉዳዮችን አይተ ነው የምታደርገው። በሁለት ሀገር ለምሳሌ በኢትዮጵያና በኤርትራ የቋንቋም የልምድም የባህልም የሚተሳሰርበት እድል ቢገኝ ይመረጣል። በኢትዮ ኤርትራ ጦርነት በዋነኛው የሚታወቀው በተለይ ደግሞ በኤርትራ መንግስት በፕሬዚደንት ኢሳያስ ትግርኛ ተናጋሪ ማለት ወያኔ ነው። ስለዚህን ልኮ ወደዚህ ለማድረግ እንደሚመስለኝ በዚህ በቋንቋ በልም ዳርገ የምታርጋቸው አካባቢዎች ሊኖሩ ይችላሉ። ያን ሁኔታም ማትጠቀምበት ሁኔታም ፖለቲካሊ ሁኔታም ሊኖር ይችላል። አሁን ኤርትራ የሚመስለኝ ዋናው ምክንያት ያ ነው ሊሆን የሚችለው። የመጀመሪያው ስራቸው በተለይ የሁለቱንም ሀገራት ግንኙነት ከማጠናከር አንጻር የመጀመሪያው ስራቸው ምን ይሆናል ብለን ተብሎ ይጠበቃል? አሁን የአምባሳደሩ ትልቁ ስራ መሆን ያለበት ከሰኔ 2010 ዓ.ም ጀምሮ በኢትዮጵያና በኤርትራ የሰላም ስምምነቶች ተፈርመዋል። የሰላም ስምምነቶቹ በዋነኛው በሁለቱ መሪዎች መካከል የሚደረግ ቢሆንም ግልጽነት በስፋት ባይኖረውም ቢያንስ ግን በንግድ በአየር ትራንስፖርቴሽን በየብስ ትራንስፖርቴሽን በኢኮኖሚክ ትስስሮች ወደቦች በመጠቀም አካባቢ እንዲሁም ደግሞ በሁለቱ ህዝብ በነፃ እንዲንቀሳቀስ የማድረግ እነዚህ ለንግድ እና ለህዝብ እንቅስቃሴ የሚረዱ መነሻ ስምምነቶች ስላሉ እነዚህ እንዲያድጉ በድንበር አካባቢ ያሉትን እንደገና የተዘጉት እንዲከፈቱ ለማድረግ እንዲሁም ደግሞ አሁን በኤሚሬትስ በአሰብ በኩል ይሰራል የሚባለው መንገድም ሌሎችም የማፋጠንና የኢኮኖሚክ ትስስሩ የንግድ ትስስሩ ስርዓት እንዲይዝ እንዲሁም ደግሞ ለህዝብ ግንኙነቶች እንዲያድግ የማድረግ ትላቅ ስራ ይኖርባቸዋል። በዚህ መጀመር ይችላሉ። ከዚህ ጋር ተያይዞ አምባሳደሩ ሊጋፈጧቸው የሚችሉ ፈተናዎች ምንድን ናቸው? የሁለት ሀገሮች የግንኙነት ደረጃ ወሳኝ ነው። ስለዚህ በኢትዮጵያና በኤርትራ የተጀመረው የሰላም ሂደት በመጀመሪያው ከሰኔ እስከ መስከረም የታዩ ሁኔታዎችን ከዛ በኋላ በዛው መልክ የቀጠለ ነገር አይደለምና በቅርቡ ለምሳሌ ሁለት ሁኔታዎችን ማየት እንችላለን። ጠቅላይ ሚኒስትር ዶክተር አብይ የዛሬ ሽልማታቸው የሰላም ሽልማት በኦስሎ ይሸለማሉ። ብዙ ሀገራት እንኳን ደስ አለዎት መልእክት የላኩበት ሁኔታ ነው የሚታየው። ከፕሬዚደንት ኢሳያስ ይህን መልእክት መምጣቱ እርግጠኛ አይደለም። የቤተ መንግስቱ የአዲስ ፓርክ በጣም ትልቅ ወጪ የወጣበት ብዙ የጎረቤት ሀገሮች መሪዎች የታደሙበት በዛን መድረክም አልተገኙም እና በእርግጥ አሁን ያለውን የግንኙነታቸው ሁኔታ አምባሳደሩ ሊሰራ የሚያመቸው ሁኔታዎች የተመቻቹ ናቸው ወይስ አይደሉም? ፕሬዚደንት ኢሳያስ አምባሳደሩን ለመቀበል የወሰዱትን ጊዜ በጭንቅላቸው በአእምሯቸው የያዙትን ነገር አሁንም ምን ያህል ትራንስፓረንት ሆነ፣ ምን ያህል ግልጽ ሆነዋል፣ ምን ያህል ፍላጎታቸው ለዚህ ለዲፕሎማቲክ ትስስሩ ማደግ ምን ያህል በኤርትራ መንግስት በኩል ተቀባይነት፣ እነዚህ ሁሉ መሟላት ስላለባቸው በከባድ ሁኔታ ሆነው ነው አሁን አምባሳደሩ ስራቸውን የሚሰሩት። ይህን ሁሉ እንዲቀየር የማድረግም ምናምን ኃላፊነትም አካውንት አላቸው። ስራቸውን ሊሰሩ በዚህ መልክ ይገደዱ ይሆናል። ያው በእኔ እንደማያው ነው እንጂ በገጣ ሁኔታዎችን ብዙ የተከታተልኳቸው ጉዳዮች አይደሉም። ግን ፕሬዚደንቱ በዚህ ሁኔታ
ላይ አይምን አምባሳደሩ በዚህ ሁኔታ ላይ ነው እየሰሩ ያሉት። ግን በአቅማቸው በችሎታቸው ብዙ ስራ ሊሰሩ የሚችሉ ብቃት ያላቸው አምባሳደር ናቸው። አሁንም እርሶ ሲያነሱት ነበርና በፕሬዝደንት በኤርትራው ፕሬዝደንት ኢሳያስ አፈወርቂና በኤፌድሪ ጠቅላይ ሚኒስትር አብይ አህመድ መካከል በጣም ጥሩ የሚባል ግንኙነት እንደነበረ ተመልክተናል። በተለይ በመጀመሪያዎቹ አካባቢ በተለያዩ የቴሌቪዥን መስኮቶች ሲሳሳቁም ተመልክተን ነበርና የሁለቱም መሪዎች ግንኙነት ያኔ በነበረው ደረጃ አሁን ላይ ይገኛል ወይ? አዎ፣ ቅድም ያነሳውልህ እኮ እዛ ነው። አንድ መለኪያዎቹን ሁኛ ያገኘዋቸው እነዚያ ሁለቱ ጉዳዮች ናቸው። እነዚህ ሁለቱ ጉዳዮች አሁን በሁለቱ መካከል ያለው የዲፕሎማቲክ ግንኙነት መራራቅ ያሳያል ወይስ ዝም ብሎ በቀደም ዕለት በዚህ በአዲስ አበባ ፓርክ በሚመረቅበት ጊዜ እንደተለመደ ጠቅላይ ሚኒስትር አብይ ፕሬዚደንት ኢሳያስን ወክለው ነው የተናገሩት። እሳቸው እንዳሉ ቁጠሩ እኔን ሁሌ በዚህ መድረክ ይወክሉኛል ስላሏቸው ብዙ በዲፕሎማሲ ኤቲክስ የተለመደ ነገር አይደለም፣ ግን ዶክተር አብይ ይህን ነገር ይጠቀማሉ በየጊዜው። ስለዚህ እሳቸው እንዳሉት ባይመጡም ግን ወክለዋቸው ከሆነ ግንኙነቱ አለ ማለት ነው። አዎ፣ በኤርትራና በኢትዮጵያ መካከል በተደረገው ግንኙነት ላይ በኤፌድሪው ጠቅላይ ሚኒስትር አብይ አህመድ ላይ የሰላ ትችት የሚሰነዘርባቸው በግንኙነቱ ሂደት ላይ የትግራይ መንግስትንና ህዝብን ያገለለ ሂደት እየተከተሉ ነው የሚል ነው። እነዚህ ተቺዎች እንግዲህ የተለያዩ ማሳያዎችን ያነሳሉ። አንደኛው ፕሬዚዳንት ኢሳያስ አፈወርቂ ይፋ የሆነ ጉብኝት በኢትዮጵያ ላይ ሲያደርጉ ወደ ትግራይ ክልል አለመሄዳቸው ነው። ሌላው ደግሞ የልዑካን ቡድን ወደ ኢትዮጵያ በሚላኩበት ጊዜ ወደ ትግራይ ክልል አለመሄዳቸውም ይነሳል እና አንድ ዊሊያም ዴቪድሰን የተሰኘ በኢንተርናሽናል ክራይሲስ ግሩፕ ከፍተኛ ተማራማሪ እንደሚለው ከሆነ የትግራይ መንግስትንና በትግራይን ክልል በበላይነት የሚመራውን ህወሓት ያገለለ ግንኙነት ስኬታማ ሊሆን አይችልም ይላል። ለመሆኑ በሁለቱም ሀገራት የሚደረገው ግንኙነት የትግራይን ያገለለ ቢሆን ወይም ደግሞ ትግራይን ያላካተተ ቢሆን ስኬታማ ሊሆን ይችላል ወይ? ስኬታማ ይሆናል አይሆንም ከማለቴ በፊት ይሄ የኢትዮ ኤርትራ የሰላም ስምምነት ከ18 ዓመት በኋላ ጦርነት ሰላም አልባ እየተባለ የሚነገርበት ሂደቱ በተለይ ከ2004 ዓመተ ምህረት ከአቶ መለስ ህልፈት በኋላ ወደ ስልጣን የመጡት አቶ ኃይለማርያም ናቸው። አቶ ኃይለማርያም የደቡብ የደኢህዴን ሊቀመንበር እንዲሁም ደግሞ የኢህአዴግ ሊቀመንበር የኢትዮጵያ መንግስት የፌደራል መንግስቱ ጠቅላይ ሚኒስትር ናቸው። ከ2004 ጀምሮ እስከ 2010 ድረስ ለስድስት ዓመት እንኳን የመሩ የኢህአዴግን እና መንግስት የዲሄደን አልተባለም። የድሮ ብዙዎች መንግስት ነው አልተባለም። የትግራይ የወያኔ የህወሓት ሲባል ነው የቆየው። ስለዚህ እሳቸው በስልጣን በቆዩበት አካባቢ ጊዜ የአቤታዊ ዲሞክራሲ አመለካከቶች እና በተለይ ደግሞ ይሄ ልማታዊ ዲሞክራሲያዊ መንገድ ወዲያውኑ ለቀው በፍጥነት ወደ ሌላ መንገድ ይሄዳሉ ተብለው ይጠብቋቸው የነበሩ የምዕራብ የሌሎችም አካባቢዎች በዛ መልክ አልሄዱ፣ ዘገዩ። የዘገዩበት ሁኔታ ስለነበረ ሌሎች አሁን ህወሓት የሚገዛው የሚያስተዳድረው አገር መንግስት ዲሄደን እየመራው ማለት ነው። ለስድስት ዓመት ሙሉ በህወሓትነት ነበረ እየተገለጸ የመጣው። ስለዚህኛው ዋናው መግለጫው እንዳልኩ ልማታዊ ዲሞክራሲያዊ መንግስት የመለወጥ ሌሎችን አቅጣጫ የመሄድ በፍጥነት አልተጓዙም አቶ ኃይለማርያም ማለት ነው። ይህም በሚሆኑበት ጊዜ በአሜሪካ ደረጃ በጣም የታወቁ ቲንክ ታንክ በዓለም የታወቁ ቲንክ ታንኮች ናቸው። ስለ አፍሪካ በዓመት አንድ አርቲክል እንኳን ጽፎ የማያውቁ
ከሁለት ሺህ ስምንት ዓመተ ምህረት ከሁለት ሺህ ሰባት ዓመተ ምህረት ጀምሮ ኢትዮጵያ በስድስት ፐርሰንት ህዝብ ትገዛለች። 40% በላይ የሆነ የኦሮሞ ሌላ 30% የሆነ የአማራ ይያል በ6%። ይሄኛው በጣም ትልቅ በሚባሉ ቲንክ ታንክ ኢንስቲትዩሽንስ በአሜሪካ ሲነገርና ከዛ በኋላ በዋሽንግተን ፖስት፣ ኒውዮርክ ታይምስ በተለልቆች ሲት ይወጣበት ሁኔታ ነው የነበረው። ይሄ ለቀለም አብዮቱ የመነሻሻ ምናምን ነው የነበረው። ከ2007-2008 እንደዚህ ያለ በመጣንበት ጊዜ ሁኔታ ማለት ነው። ስለዚህ የወያኔ መንግስት ነው ዲሄደንም እየመራ ማለት ነው። አቶ ኃይለ ማርያም እየመሩት ያለ መንግስት ሆኖ ይያለ ይሄን መንገድ ያለወጠ አካሄድ ስለሆነ ኤርትራ ሰላሙን አይቀበለው የሚል አምነት ነው ያለ የነበረው። ስለዚህ ይሄን የሚቀየርበትን ሁኔታ ተሰራ። ግን በ6% ህዝብና በ40% በመናምን ነበር የሚነገረው። ይሄ ብዙዎቹ ከዛ በኋላ በጣም የታወቁ የአካባቢው ዕውቀት ያላቸው ዲፕሎማቶች እንደ አምባሳደርኛ ነመቱ አሁን በሶማሌ የአሜሪካ አምባሳደር ያሉት በኤርትራ አስመራ አዲስ አበባ ጅቡቲ በ2008 በስፋት ይመላለሳሉ። በ2009 ደስ እና ብዙ ሁኔታውን የሚቀየር ስራዎችን እየተሰራ ሲመጣ አቶ ኃይለ ማርያም ከዛ በላይ አቅማቸው ሊሄድ ስለማይችል አዲስ አመራር የሚመጣበትን መንገድ ተከፈተ ማለት ነው። ስለዚህ ይሄ ዶክተር አብይ ጠቅላይ ሚኒስትር ሆኖ በመምጣት የመጣ የሰላም ጉዳይ አይደለም፣ ወይም ደግሞ የሳቸው ጥረት ልፋት አይደለም። ምክንያቱ አቶ ኃይለ ማርያም ገና በ2007 ከኤርትራ ጋር ያለ ምንም ቅድመ ሁኔታ ሰላም እንፈልጋለን ለሰላም እንሰራለን ብለዋል። እንዴት ብሎ በሚያዝያ ወደ ስልጣን የመጡት ዶክተር አብይ በሰኔ በቅጽበት የሰላም ሁኔታ ሊመጣ የሚችልበት ሁኔታ ያለ የተመቻቸው ከዛ በፊት ነው። ከዛ በኋላ ነው በኢህአደግ ለውጥ መጥቶ ዶክተር አብይ ጠቅላይ ሚኒስትር ከተሾሙበት ጊዜ በኋላ ፕሬዚደንት ኢሳያስ ጌም ኦቨር አለቀ፣ አሁን እንገናኝ እንችላለን ያሉበት አለቀ፣ ወያኔ የለም። ስለዚህ ሲሰራበት የቆየ ጉዳይ ስለሆነ የሰላሙ ሂደት በሁለቱ በዶክተር አብይ ጠቅላይ ሚኒስትር እና በፕሬዚደንት ኢሳያስ በቅጽበት የመጣ ጉዳይ አይደለም፣ እየተሰራበት ቆይቶ ከዚህ በኋላ ወያኔ ያለበት ሁኔታ የለም፣ ልማታዊ ዲሞክራሲያዊ መንግስት አቅጣጫ የሚከድበት ሁኔታ የለም። ይህን ባረጋገጠ መልኩ ከተፈጸመ በኋላ ነው የሰላም ሂደቱ በአጭር ጊዜ በፍጥነት እንዳልከው ወደ መሳሳምም ወደ ሌላም መድረስ የተደረሰበት እና ስለዚህ ፖለቲካ ይዘቱ ማየቱ ነው። ይሄኛው ከአፍሪካ ቀንድ ስትራቴጂክ ቦታ የያዘችው ኢትዮጵያ ጋር ትስስር ያለው እና በሁለቱ ደግሞ ያለው የመፋጠጡ ሁኔታ ካቆምና ሰላም ከመጣ የአፍሪካ ቀንድ በኢትዮጵያ መሪነት ጠንካራ የሆነ ሁኔታ ይፈጠራል የሚል አመለካከት ያመጣው ስለሆነ ሰላሙ በዚህ መንገድ ብናየው ነው ጥሩ። በዚህ ነው የማየው እኔ በወክሌ ማለት ነው። ከዛ በኋላ ግን ሂደቱ የትግራይ ክልልን ያካተተ ሂደት ነው ለዚህ ነው አመጣጡ ከመጀመሪያው የጌም ኦቨር በሚልበት ጊዜ ፕሬዚደንት የሆነ ይሁን ከትግራይ ጋር ትስስር ያለው ግንኙነት በኤርትራ በኩል በፕሬዚደንት ኢሳያስ አይፈለግም። ስለዚህ እንዲያውም ጠቅላይ ሚኒስትር አብይ በጣም ከፍተዋል። ወደ ዛላምበሳ የተደረገው የመስከረም አንድ የመክፈት ወደ በዛም በሌሎችም አካባቢ ድንበሩ እንዲከፈት የተደረጉ አካባቢዎች ጥረት ተደርጓል በጠቅላይ ሚኒስትር አብይ በኩል አይደለም። ያም በትግራይ ነው በሙሉ በሁመራም ቢሆን በዛላምበሳም ከተባለ በራማም ካልክ ያው ግንኙነት በትግራይ በኩል ያለ እና ጥረት ተደርጓል። ያ ጥረት የማይሳካበት ምክንያት በኤርትራ በኩል ፕሬዚደንት ኢሳያስ ይሄን የሚፈልጉት ጉዳይ አይደለም።
ጸሐፊው እንዳለው ግን ትክክል ነው። ትግራይ ከአንድ ሺህ ኪሎ ሜትር የሚዋሰል የሚካለል ከኤርትራ ሆኖ ትግራይን በሚያገል መልኩ እውነት ሰላም ዘላቂ ሰላም የሚያመጣ ሁኔታዎች ነው ወይ የሚለው አይደለም። እሱ ሊያመጣ አይችልም። ሁለቱ ህዝብ በባህል በታሪክም በጣም የተሳሰሩም ስለሆኑ በአሁኑ ጊዜ በሩ ተዘግቶ በሚባልበትም ጊዜ ሁኔታም ሳይቀር በሆነ መልኩ ህዝቡ መጥቶ ከህዝብ ጋር መገናኘት ይፈልጋል። የአክሱም የህዳር ጽዮን በዓል እንደ አብነት በሮቹ ከተዘጉት ቆይተዋል። ህዝቡ ግን በሆነ መልኩ በንግድም ከትግራይ ህዝብ ጋር ያለውን ትስስር ማሳደግ ይፈልጋል። ስለዚህ ይሄን በሌለበት ይሄ ሁኔታ በሌለበት እውነት የኢትዮጵያና የኤርትራ ሰላም ዘላቂ የሆነ ምናምን ይኖራሉ የሚለው አይደለም። እሱ የታወቀ ነገር ነው። ግን ለምንድን ነው ለሚለው ነው ምላሽ ለመስጠት እየመኮርክ ያለሁት። አዎ እንግዲህ ከክልሉ መንግስትስ ምንድን ነው የሚጠበቀው? አሁን የትግራይ ክልላዊ ብሔራዊ መንግስት በተለይ የህዝብ ለህዝብ ግንኙነቱን ከኤርትራ ህዝብ ጋር የህዝብ ለህዝብ ግንኙነቱን ለማጠናከር ምንድን ነው መወሰድ ያለባቸው እርምጃዎች? ባለፈው ጊዜም ከትግራይ ብሔራዊ ክልላዊ መንግስት ምክትል ፕሬዚደንቱ የሰማነው አስተያየት ለኤርትራ ህዝብ እንኳን ወደ ሁለተኛ ቤታችሁ በሰላም መጣችሁ የሚል ነበረና የክልሉ መንግስት እንግዲህ የህዝብ ለህዝብ ግንኙነቱ እንዲጠናከር ምን አይነት እርምጃዎችን ነው መውሰድ ያለበት? አሁን በትግራይ መንግስት እየታየ ያለው ዋነኛው በየጊዜው በትግራይ ክልል ምክትል አስተዳዳሪ በዶክተር ደብረጽዮን የሚነሱ መልእክቶች አሉ። በየጊዜው ይሄ ህዝብ ለህዝብ የሚደረገው ግንኙነት ማደግ እንዳለበት፣ በትግራይ በኩል ሁሉም አቅሙ ተጠቅሞ የሁለቱም ህዝብ ታሪካዊ ዳራ ግንኙነቶች እንዲያድግ መፈለግ ይታያል። በተግባርም ብዙ ህዝብ በዚህ የትግራይ ፍላጎት ተጠቃሚ የሚሆንበት ሁኔታ ነው የተፈጠረው እና ይሄ ህዝብ ለህዝብ ለሚደረጉ ግንኙነቶች ይጠቅማል፣ እየጠቀመም ነው። ስለዚህ በዚህ አንጻር ስታየው የትግራይ መንግስት ፖሊሲ ትክክለኛ በኢትዮጵያና በኤርትራ መካከል ሊኖር የሚገባውን የሰላም ግንኙነት የመጠናከር አንድ አካል ሆኖ ሊታይ ይችላል። ምክንያቱም እሱን የማጎልበት ስራ ነው እየተሰራ ያለው። በዋነኛው ግን በአየር ብቻ የሚደረጉ ግንኙነቶች ሲሆኑ፣ በመሬት ህዝብ ለህዝብ ግንኙነቱ ሲኖር ነው ሰላሙ ዘላቂና ጠቃሚ በሆነ መልኩ ለሁለቱም ህዝቦች ለሁለቱም ሀገራት ህዝብ ጠቃሚ የሚሆነው በዚህ መልክ ሲሰራ ነው የሚል እምነት ስላለ ባልታከተ ሁኔታ ሲሰራበት ነው የሚታየው። ይሄ አገላለጽ በጠቅላይ ሚኒስትር አብይም በኩል አድናቆት ሲቸረው አታይም። በፕሬዚደንት ኢሳያስ በኩልም ለዚሁ የሁለቱ ህዝብ ነው። ይሄ ህዝብ ደግሞ በታሪክ በቋንቋ በባህል የተሳሰረ ህዝብ ስለሆነ መገናኘቱ ጥሩ ነው የሚል የአዎንታዊ ምላሽ ከዛም አታገኝም። ስለዚህ ጥረቱ በትግራይ በኩል መቀጠልም አለበት። አቅጣጫውም ትክክል ነው፣ ለሰላም ይጠቅማል። ለሁለቱ ሀገር የሰላም ግንኙነት ያዳብራል እንጂ የሚጎዳ ነገር አይሆንም። በዋነኛው በነፃ የህዝቦች እንቅስቃሴ እንዲኖር ነበር የተፈለገው። ታስታውስ እንደሆነ የመጀመሪያው የዘላንበሳውም የራማውም የሌሎችን መንገዶች በተከፈተበት ጊዜ ለከትም አልነበረው። ህዝቡ ከዚህም ከዛም ከኢትዮጵያም ከኤርትራም እንቅስቃሴው በጣም እጅግ በሚያስደንቅ ሁኔታ እንዴት ተነፋቅፎ እንዴት ናፍቆቱ የበዛ ከዛም አልፋ ደግሞ የመጠቃቀሙም የኢኮኖሚውም ትስስሩም ንግዱም ነፃ በሆነ መልኩ ነበረ የተካሄደው ይመስለኛል። ይሄ ኤርትራ ጦርነት የጀመረችበትን መነሻም ሊሆን ይችል ይሆናል የ92ቱ። ምክንያቱ የድንበር ጉዳይ የባድመ የምናምን ምክንያት አልነበረም። የንግድ የብርና የናቅፋ አጠቃቀም የሌሎችም በሙሉ ከኢኮኖሚ ጋር የተሳሰሩ ነገሮች ነው የነበሩት። አሁንም በኢትዮጵያ በኩል በሩ እንደከፈተ ከትግራይና ከኢትዮጵያ ከኤርትራ የነበረው የንግድ ግንኙነት ስፋቱ በጣም ትልቅ የሆነ ከመጣ በኋላ ናቅፋውና ብሩ የኤርትራው መሪ በፈለጉት መልክ አልሄደም ማለት ነው።
ልክ ጦርነቱን ያስነሳበትን የመንገድ ሁኔታ ተመልሶ አሁን እዚህ ልታይበት የምትችል ሁኔታ ያሳያል። ምክንያቱ ተከፈተ በሩ በምንም መልኩ በማይታወቅ ናቅፋውንም 15 ለዶላር እየታሰበ ብሩንም የኛ 30 ስኪድርስ ድረስ እየታሰበ ንግዱ እኮ ተመረ። ይሄኛው ስጋት የፈጠረበት ሁኔታ ያለው ምክንያቱ በውል በኢትዮጵያ መንግስትና በኤርትራ መንግስት የፋይናንስ አጠቃቀም የኢኮኖሚ የካስም አሰራር የምናምኑ ያልተበጀለት ሁኔታ ባለ ሁኔታ ነው ይሰራ የነበረው። ስለዚህ የትግራይ መንግስት የትግራይ ህዝብ ይህን ሁሉ ጫና ተሸክሞ ነው በማይታወቅ ዶላርና ናቅፋ በማይታወቅ የምናምን ሁኔታ ነው የህዝቡ ግንኙነት እንዲዳብር ከመፈለግ ይሰራ ነበር። በኤርትራ በኩል ግን በተለይ በፕሬዚደንት ኢያስ የሚጠብቁት ግን ሌላ ሊሆን ይችላል። ይሄ ምክንያቱ በውል በንግድ በአግሪመንት በስምምነቱ ላይ መተማመን መፍጠር አለበት። የኢኮኖሚ የንግዱ የምኑ ተሰስሩ ይሄን መልክ መያዝ አለበት ይሄን መደረግ አለበት ተብሎ አልተከደም። ግን በሁለታችንም የንግድ ሁኔታ ይሰራ የነበረው ዶላር ነው። እነሱ ዶላሩ ነቅፋ 15 አሉት የኛዎቹ ደግሞ በ28 በ30 ይነግዱና ይሄ አንዱ ሳቸው በሩን እንደገና ዘግተው ዝም ሊሉ እና ሌላ ጫራ በኢትዮጵያ ላይ መፍጠር የሚፈልጉበት አንድ ዘዴም ሊሆን ይችላል። እና በብዙ መንገድ ነው በብዙ ዘርፍ ነው ማየት የምትችለው ማለት ነው። ግን በትግራይ ያለው ፖሊሲ በሁለቱም ህዝብ ያለው ግንኙነት እንዲያድግ የሚደረገው ጥረት ሁሉ እስከ ትምህርት ቤት እንዲገቡ ማድረግ ብቻ ሳይሆን የመጣው ኤርትራዊ እንደ ትግራይ ህዝብ ሆኖ ራሱን ቆጥሮ ስራ እንዲሰራ የትም እንዲገባ የትም እንዲኖር እየተደረገ ባለበት ሁኔታ ስለሆነ ይሄ ለሁለቱ ህዝብ ግንኙነት ለወደፊቱም ቢሆን ጠቃሚ አቅጣጫ ነው የምለው። በሁለቱም መሪዎች መካከል እንዲሁም በሁለቱም ሀገራት መካከል እንግዲህ የተለያዩ ስጋቶች አሁንም መነሳታቸው ቀጥሏል። የድንበሮቹ መዘጋት፣ በሁለቱም መሪዎች መካከል የተፈረሙ የሰላም ስምምነቶች አሁንም ግልጽ አለመሆናቸው፣ እንዲሁም ደግሞ በኢትዮጵያ ውስጥ ያለው የውስጥ ቀውስ እንደ ስጋት ይነሳሉ እና ለመሆኑ የወደፊቱ ሀገራት ግንኙነት ምን ይሆናል ብለን እንጠብቅ? አምባሳደር ቅድም አንስተናል የስምምነቱ የሁለቱ ሀገራት ስምምነት ሳይሆን በሁለቱ መሪዎች ላይ የተደረገ ስምምነት ነው የሚመስለው። ምክንያቱ የስምምነቱ ይዘት ለኢትዮጵያ ህዝብም አልተገለጸም ለኤርትራ ህዝብም የተገለጸ ነገር የለም። ሳውዲ አረቢያ ሄደው መፈረማቸው ብቻ ነው የሚታወቀው። በተለያዩ ሚዲያዎች እንደሚወጣው ግን በቀላል የኢኮኖሚ ትስስር፣ የንግድ ትስስር፣ የትራንስፖርቴሽን በመጀመሪያ ጊዜ ሊያቀራርቡ በሚችሉ ትናንሽ ነገሮች ላይ እየተጀመረ ከኢኮኖሚ ከንግድ ጋር ከትራንስፖርት እና ከትራንስፖርት ደግሞ የየብስም የአየርም ትራንስፖርት ጋር ትስስር ያላቸው መሆኑን ብቻ ነው የሚያሳየው። ስለዚህ ይሄም ቢሆን ግን ለኢትዮጵያ ህዝብ ይሁም ለኤርትራ ህዝብ እንዲታወቅ የተደረገበት መንገድ የለም። በሌሎች ነው የሚሰማው በዋነኛው። ግን መጀመሪያ ወዳልኩት ነገር ነው አሁን የምንመጣው። ምክንያቱ ይሄ የግንኙነቱ ሁኔታ በአፍሪካ ቀንድ ያለው ስትራቴጂክ ሁኔታዎች ማየቱ በጣም ጥሩ ነው። ለዚህ ነው አሁን አረብ ኤሚሬትስ እና ሳውዲ በዚህ ጉዳይ ግብጽን ሶስትን ጨምሮ በዚህ ጉዳይ አብረው እንዲሄዱ እየተደረገ ያለው እነሱ ናቸው። በስፋት ይሄን ነገር እንዲቀጥል እንዲያደርጉም ጥረት የኃላፊነት ወስደው ከሌሎች ፕሮክሲ በሆነ መልኩ ነው ከሌሎቹ ኃላፊነቱ እናንተ ወስዱ ይሄን የሰላም ሂደት እንዲቀጥል አድርጉ በሆነ መልኩ ማለት ነው። አሁን ብታይ ከትናንትና በፊት የመጡ የሳውዲ ኢንቨስተሮች በጣም ብዙ ናቸው። የአውሮፓ ህብረት ፕሬዚደንት የመጀመሪያው የመጡት ወደ አዲስ አበባ ነው። ከዛ በፊት ከአሜሪካ እንዲሁም ደግሞ የኛ የዲፌንስ ዴሊጌሽንም ወደ አሜሪካ እና በጣም ይሄን አገር ይሄን መንግስት ጠንካራ ሆኖ እንዲታይ የማድረግ ፍላጎት በጣም በጣም ትልቅ ነው። ይሄ ለፕሬዚደንት ኢሳያስ ድብቅ አጀንዳ ያቁታል። ፕሬዚደንት ኢሳያስ በኢትዮጵያ ውስጥ ያለው የውስጥ ፍጭት እንዲለዝምና ኢትዮጵያ ጠንካራ ሆና እንድትኖር
በየሆነስ ፍላጎት ያላቸው ናቸው በየኔ በበኩል ያላነ በግሌ ማለት ስለዚህ ይሄ ጉዳያቸው አይደለም በኢትዮጵያ ላይ ውስጥ ያለው ትርምስ ቶሎ ብለን ማዳን ምን ይችላል እኛው ራሳችን ኢትዮጵያውያን ነን ካልሆነ በሳቸው አመለካከት እንዲያውም ደካማ ኢትዮጵያ ብትኖር ይፈልጋሉ ስለዚህ ይሄ የነሳብኝ ጥያቄ ሰላሙ እንዳይጨናገፍ ይሄና በኢትዮኤርትራ ያለው የህዝብ ግንኙነት ምናምን እንዲያድግ በፕሬዝዳንት ኢሳያስ በኩል ፍላጎት ይኖራል የሚል እምነት የለኝም ስለዚህ ይሄን ፍላጎት በእኛ በኢትዮጵያ ትርምስ እንዳይ ኢትዮጵያ የገባችበትን ቀውስ እንድትወጣ ጥረት ማድረግ ያለብን እኛ ራሳችን ኢትዮጵያውያን ነን ኢትዮጵያ እንዳትከፋ አደጋ ውስጥ እንዳትገባ የማድረግ ኃላፊነት የኛ ነው ይሄን በርግጥ ሌሎችንም ኢትዮጵያ በዚህ አደጋ ውስጥ እንዳትገባ የሚፈልጉ ይሄሉ አሜሪካም ቢሆን ቻይናም ቢሆን ሌሎቹ በይሄ ለቻይናዎች በተለይ ከጅቡቲ ጀምሮ ኢትዮጵያን ይዞ የዋን ቤልት ዋን ሮድ የሚባል ኢኒሼቲቭ ኦን የሆነበትና ወደ አፍሪካ ዘልቆ ይሄድበት ያለበት ሁኔታ ነው ያለው በሌሎች ኃይላን ኢትዮጵያ ተዳከመች እንደሆነ ማየት የሚፈልግ የለም በፕሬዝዳንት ኢሳያስ በኩል ግን ይሄ አይመስለኝም በሁለቱም ሀገራት መካከለ ያለው ግንኙነት ትርጉም ያለው ግንኙነት ወደ ሰላማዊ ተሸጋ ቢሸጋገር በግንኙነቱ የኤርትራ መንግስትና ህዝብ ምን ያህል ተጠቃሚ ይሆናል እንዴ ከግንኙነቱ ምን ያህል ተጠቃሚ ተሆናለች ብቻ ይሄኮ ጦርነቱ ከመጀመራቸው በፊት በስንት ነው በስራተኛ ሰማ በፈረንጅ ነው በ1998 ጦርነቱ ሲከፍቱት በፈረንጅ በሚከፈትበት ጊዜ ዋንኛው ትዝ የሚለኝ እኛ ከነጻ ከወጣች ኤርትራ ጀምሮ ከ91 ዓመት ምረት ጀምሮ ጦርነት እስከተከፈተበት ጊዜ የነበረው ስምምነታችን ወደቦችን በነጻ የመጠቀም የንግድ ሁኔታችንም ሁሉ የነጻ የህዝብ እንቅስቃሴ የንግድ እንቅስቃሴያችን ነጻው ነው እንደ አንድ ሀገር በሚታሰብ ሁኔታ ላይ ነበር ስራዎችን የሚሰሩት ከበዛን ጊዜ ጦርነቱ ሲጀምሩት ግን ጠቅላይ ሚኒስትር ሌት መለስ ቀድሞ እንዳል መለስ እንዳቱ አሰብ የግመል መጠጫ ትሆናለች አይነት ነው ኢትዮጵያ ካልተጠቀመበት አሰብ ማንንም ይጠቀምበት ማንንም ይጠቀምበት አይችልም ከዛም በኋላ የኢራን የወታደር ቤዝ ለመሆን ነው የተመከረው ሳውዲ የመንን ሞጋት በተነሳሱበት ጊዜ ይሄን ለቀው በብዙ ገንዘብ ደግሞ ኢሚሬትስና ሳውዲ ቤዝ እንዲያደርጉት ነው የተደረገው ሌላ ምንም ገንዘብ ላይ ጥቅም ያገኘበት ሁኔታ የለም ጅቡቲ ግን በአመት 2 ቢሊዮን ዶላር ከኢትዮጵያ ብቻ ታገኝ በዚህ በፖርት ግብር ማለት ነው ሌሎቹ እንትተን 2 ቢሊዮን ብር ዶላር 2 ቢሊዮን ዶላር ነው የምታገኘው ስለዚህ ኤርትራ ከኢትዮጵያ ጋር ሰላም ግንኙነትን አጠንክራ ከሄደች በአጭር ጊዜ መበልጸግ የምትችልበት ሁኔታ ነው መፈጠር የሚፈጠረው ማለት ነው ግን የሁለቱ የሰላም መምጣት ብቻ ሁኔታውን ሊቀየረው አይችልም በኢትዮጵያ በኤርትራ የመልካም አስተዳደርም የዲሞክራሲ የፍትህና የሰብአዊ መብቶችን በዚህ ሁኔታ ቀጥሎ ከሄደ ምንም ቢሆን ህዝቡ የኤርትራ ህዝብ የሚጠቀምበት እድገት አይደለም ሊመጣ የሚችለው ከኤርትራ ሊሂቃን አልፎ ኤርትራ በዚህ ስርዓት በአሁን ባለበት ሁኔታ ትጠቀማለች የሚል እምነት የለኝም ከዚህ በተቃራኒ ደግሞ በቦስተን ዩኒቨርሲቲ በአፍሪካ ቀንድ ዙሪያ
ከፍተኛ ተንታኝና ምሁር የሆኑት አቶ ሚካኤል ወልደ ማርያም በዩሮኒውስ ላይ በሰፈረው አስተያየታቸው ከዚህ በፊት ከነበረው ግንኙነት አሁን ይሻላል። ምክንያቱም ከዚህ በፊት የነበረው ግንኙነታቸው ሰላምም የሌለበት ጦርነትም የሌለበት ኖ ፒስ ኖ ዋር የሚባለው አይነት ግንኙነት ነበረና ሁለቱም ሀገራት አሁን ያለው ግንኙነት ከፍ ወላለ ደረጃ ትርጉም ወላለው መስመር ለማስገባት ምንድነው ማድረግ የሚጠበቅባቸው? በርግጥ ምክንያቱ ከጦርነት የማይሻል ነገር ምንም የለም። ጦርነት እኮ እልቂቱን ያመጣው የኢትዮጵያም የኤርትራም ህዝብ የተቆዳበት ሁኔታ ነው። ስለዚህ አሁን የተጀመረው የሰላም ሂደት መጠናከር አለበት። መቀጠል ብቻ ሳይሆን መጠናከርም አለበት። የተጀመረው ስምምነት በሩን የመክፈት ህዝብ ለህዝብ ግንኙነቱን የመቀጠልና እንዲሁም በአሰብ በኩልም በማሳዋ በኩልም ሁለቱም ወደቦች ለኢትዮጵያ ግልጋሎት የሚውሉበትን ሁኔታ መፍጠር በጣም ለኤርትራም ለኢትዮጵያም ጠቃሚ ጉዳይ ነው የሚሆነው። ስለዚህ በሁለቱም ሀገራት እና ህዝቦች ሰላም መኖር ላለፉት 18 ዓመት ያህል ጦርነትም ሰላምም የሌለበት ሁኔታ መስሎ በሁለቱ የነበረውን ችግር ተጎጂ የነበረው የሁለቱ ወገን ህዝብ ነው። ስለዚህ እኔ የሰላሙን ሁኔታ አይደለም እየተቸውት ያለ፣ ሰላሙ በጣም አስፈላጊ ነው። በሁለቱም ህዝብ በሁለቱም መንግስታት የተጀመረው ሰላም ተጠናክሮ ማሄድም አለበት። ስለዚህ አትሊስት በተፈራረሙባቸው ጉዳዮች እንኳን መታየት ያለበት ነገር መምጣት አለበት። ዶክተር አብይ ፕራይም ሚኒስትርም ወደ ኖብል ፒስ ፕራይስ ከወሰዳቸው አንዱ ከኢትዮ ኤርትራ በተደረገው የሰላም ስምምነት ነው። ስለዚህ እስከዚህ ድረስ ክብደት የተሰጠው ትልቅ ነገር ስለሆነ ይሄን የሚያድግበት ሁኔታ መፈጠር አለበት ነው። የጠየቅከኝ ግን ሌላ ስለነበረ ነው። በሁለቱ ይሄን ሰላም ለሁለቱ ህዝቡ የሚጠቅመው ሁኔታ አንድ ህዝብ በሰላም ተጠቃሚ የሚሆነው በመልካም አስተዳደርም በዲኩርም በነውም እያደገ በሚሄድበት ሁኔታ ነው። እነዚህ ሁሉ አንድ ላይ ሲሆኑ ነው ብልጽግናውንም ሰላሙንም ጉርብትናውንም በጣም ጥሩ ሊሆን የሚችለው። ግን ከምንም ይሁን ምንም አሁን የተጀመረው ምክንያቱ በሁለቱ የተለያዩ ስርዓቶች መኖር ይችላሉ።